subtraction of polynomial functions. polynomial function መቀናነስ ነው የምናየው። በመቀናነስበት ጊዜ ምንድነው የከላይ ተርሞቹ ኮኤፊሺየንቶችን ነው የምንቀናነሰው። የኮኤፊሺየንቶችን ቁጥር ነው የምንቀናነሰው። ለምሳሌ f of x እንደዚህ ቢኖርን g of x እንደዚህ ቢኖርንና then the difference between f of x እና g of x አገኝ ብንባል ወይንም የf of x እና የg of x ልዩነት አገኝ ብንባል ምንድነው ከf of x g of x ቀነስ ነው f of x minus g of x። ስለዚህ ምንድነው ላይክ ተርሞቹ ነው የሚቀናነሱት። ስለዚህ f of x ላይ 2x³ አለ g of x ላይ minus x³ አለ። ስለዚህ f of x minus g of x ማለት እንጽፋለን f of x 2x³ ነው minus 5x² plus x minus 7 ነው። ከዛ ማይነስ አለ minus g of x ማለት ብራኬት ውስጥ እንጽፋለን። ብራኬት ውስጥ ማድረግ መርሳት የለብንም ብዙ ተርሞች ስላሉ 8x² አለ minus x³ አለ plus 4x plus 5። ስለዚህ ስንቀንስ ምን ይሆናል? እዚህ ጋር ያሉትን እንዳለ እንጽፋለን 2x³ minus 5x² plus x minus 7 አለ። ከዛች ማይነስ እዚህ ጋር ያለችው ማይነስ ሁሉንም ታበዛለች እዚህ ውስጥ 8x² ሲያበዛ minus 8x² ይሆናል። minus x³ ሲያበዛ minus ከማይነስ ጋር plus x³ ይሆናል። minus plus 4x ሲያበዛ minus 4x ይሆናል። እቺ minus 5 ስታበዛ minus 5 ትሆናለች። አሁን ላይክ ተርሞችን መሰብሰብ ነው። እዚህ 2x³ አለ እዚህ plus x³ አለ 2x³ plus x³ ስለዚህ minus 5x² አለ minus 5x² እዚህ minus 8x² አለ minus 8x² እዚህ plus x አለ plus x እዚህ minus 4x አለ minus 4x እዚህ minus 7 እዚህ minus 5 አለ። አሁን ላይክ ተርሞችን መደመር መቀነስ 2x³ plus 1x³ ነው x³ ስንት ይሆናል 3x³ ይሆናል minus 5 minus 8 አሁን ላይክ ተርም ሲሆኑ ኮኤፊሺየንታቸው ነው minus 5 minus 8 minus 13 minus 13x²። እዚህ plus x ማለት plus 1x ነው plus 1x minus 4x 1 minus 4 minus 3 ነው minus 3x ነው minus 7 minus 5 minus 12 ይሄንን ይመጣል f of x minus g of x እንደዚህ ይመጣል። the difference between or the difference of two polynomial functions f and g የf እና የg difference ሲጻፍ f minus g ይባላል። በእንደዚህ አይነት መልኩ f minus g ብለን ልንገልጽ እንችላለን ወይንም f minus g of x ይሄ ከምን ጋር እኩል ይሆናል f of x minus g of x ተብሎ ይጠራል። x is an element of or real number ነው። እሺ ሌሎችንም ብናገኝ እዚህ ጋር find f minus g ነው f of x እንሰጥቶናል g of x እንሰጥቶናል f minus g እናገኙ እያለን ነው። ስለዚህ አሁንም እዚህ ላይ f of x minus g of x ለማግኘት f of x እንጽፋለን x power of 4 plus 3x³ minus x² plus 4 አለ minus g of x ብራኬት ውስጥ አስገብተን እንጽፋለን minus ሁሉንም ስለሚያበዛ ማለት ነው ወይንም ሁሉንም ስለሚነካ minus x³ plus 5x² plus 6x ይሆናል። ስለዚህ አሁን መቀነስ ነው። እሺ መጀመሪያ እዚህ ጋር ያሉትን እንዳለ እንጽፋለን x power of 4 plus 3x³ minus x² plus 4 ስለዚህ ያለችው ማይነስ ይሄንንም ስታወዛ ማይነስ ፖዚቲቭን ስታወዛ ኔጌቲቭ x power of 4 ይሆናል minus minus x³ minus ከማይነስ ጋር plus ይሆናል plus x³ minus times plus 5x² minus 5x² minus times plus 6x minus 6x ይሆናል። ቀጣዩ ስቴፕ ላይክ ተርምስን መሰብሰብ ነው። እዚህ x power of 4 አለ x power of 4
እዚህ minus x the power of 4 አለ minus x the power of 4 እዚህ 3x cube አለ plus 3x cube እዚህ plus x cube አለ plus x cube እዚህ minus x square አለ minus x square እዚህ minus 5x square አለ plus 4 እሺ ከዛ በፊት ባለ x እዚህ minus 6x አለ ባለ ዲግሪ 1 minus 6x ከዛ እዚህ ኮንስታንት plus 4 አለ በዚህ በኩል የለም ማለቀ x the power of 4 በx the power of 4 ይጠፋል 0 ነው 3x cube plus 1x cube 3 plus 1 ኮኤፊሺየንት እንደምር 4x cube ላይ ተርም ሲሆን ኮኤፊሺየንት ነው እንደምር እዚህ minus 1x square አለ minus 5x square አለ minus 1 minus 5 minus 6x square እዚህ minus 6x plus 4 እንደዚህ ይመጣል ስለዚህ በቀላሉ እንደዚህ መቀነስ ቢ ላይ ያለውንም ስንቀነስ ምን ይሆናል x the power of 5 አለ እዚህ x the power of 5 በዚህ በኩል የለም 5 ፓወር ያለው እዚህ plus 2x cube አለ 2x cube እዚህ 1x cube አለ እዚህ ማይነስ አለ ማይነስ x cube ይሆናል ማይነስ x cube እዚህ እሺ ባለ x ስኩዌር የለም በዚህ በኩል ግን ባለ x ስኩዌር አለ 2x ስኩዌር እዚህ ጋር ማይነስ ስላለች እሱ ማይነስ 2x ስኩዌር ይሆናል ከዛ እዚህ ማይነስ 8x አለ ማይነስ 8x እዚህ ፕላስ 6x አለ ኔጌቲቭ ሲያበዛው ኔጌቲቭ 6x ይሆናል ከዛ እዚህ ፕላስ 1 አለ ፕላስ 1 እዚህ ኔጌቲቭ 1 አለ ውጪ ያለው ኔጌቲቭ ሲያበዛው ፖዚቲቭ 9 ይሆናል አሁን መደመር ነው x the power of 5 x the power of 5 2x cube minus x cube plus x cube 1x cube ይሆናል minus 2x square okay minus 2x square ብቻውን ነው minus 2x square minus 8x minus 6x እዚህ ሁለቱም ላይ ተርም ናቸው minus 14x ይሆናል plus 1 plus 9 plus 10 ይሆናል ስለዚህ እንደዚህ ይመጣል በቀላሉ እንደዚህ ነው የሚቀነሰው ስለዚህ እዚህ ጋር ምናየው ዲግሪ 5 ከሆነ ፖሊኖሚያል ፋንክሽን ዲግሪ 3 ነው በመንቀነስበት ጊዜ ምንድነው የሆነው ውጤቱ ዲግሪ 5 ነው የሆነው ስለዚህ ሲቀናነሱ ትልቅ ዲግሪ እና ትንሽ ዲግሪ ካለ የትልቁን ዲግሪ ነው የሚይዘው ዲፈረንሱ ምናልባት ደግሞ ዲግሪያቸው ተመሳሳይ ከሆነ ደግሞ እሱ አይታወቅም ዲግሪያቸው ተመሳሳይ ሆኖ ተመልከቱ እዚህ ዲግሪ 4 ነው የዚህም 4 ነው ተመሳሳይ ሆኖ እኩል ከሆኑ ምን ይሆናል ዲግሪያቸው ከዛ ያነሰ ነው የሚሆነው አሁን x the power of 4 በx the power of 4 ጠፋና ውጤት የመጣው ስንት ነው 4x cube minus 6x square ስለዚህ ዲግሪ 3 ነው የሆነው ስለዚህ ዲግሪያቸው ተመሳሳይ ሆኖ ኮኤፊሺየንታቸው እኩል ሆነ ዲግሪያቸው ምን ይሆናል ያንሳል ከዛ ከሁለቱ ከተቀናሾች የሚያንስ ነው የሚሆነው ስለዚህ if degree of f is not equal to degree of g አያችኋ የዲግሪ የf እና የg ዲግሪ እኩል ካልሆነ እና ብንቀናነሳቸው f - g ብናደርግ ዲግሪው ምንድነው የሚሆነው የf ዲግሪ ወይንም የg ዲግሪ ነው የሚሆነው whichever has the highest degree ትልቁ ዲግሪ ያለው ነው የሚሆነው እዚህ ጋር የf ዲግሪ እና የg ዲግሪ አይመሳሰልም ይሄኛው 5 ነው ይሄኛው ዲግሪው 3 ነው ስለዚህ የዲፈረንሱ ዲግሪ የሚሆነው ትልቁ ዲግሪ ነው የሚሆነው but if they have the same degree ተመሳሳይ ዲግሪ ካላቸው f - g በመናደርግበት ጊዜ ምን ሊሆን ይችላል ዲግሪያቸው lower than this common degree ከሁለቱ ዲግሪ ያነሰ ሊሆን ይችላል ምክንያቱም ተመሳሳይ ዲግሪ ኖሯቸው ኮኤፊሺየንታቸው ከተመሳሰለ ትልቁ ዲግሪ ስለሚጠፋ ከዛ ዲግሪ ከሁለቱ ዲግሪ ያነሰ ነው የሚሆነው የዲፈረንሱ
ዲግሪ ወይንም የዲፍረንሱ ውጤት